ሁለትሺ አስራ ሶስት ዓመተ ምህረት በትግራይ ህዝብ ላይ ጦርነት ሲታወጅ ህዝቡ አመታት የኖረበትን ቤቱ ንብረቱን ጥሎ እግሩ ወዳመራው ተፈናቅሎ አቅም ያለው ደግሞ ህልውናውን ለማረጋገጥ አኩሪ ገድል ፈጽሞ የከበረ መስዋዕትነት ክፍሎ አሁን ለተገኘው ሰላም ህይወቱን ሰጥቷል። በተገኘው አንጻራዊ ሰላም በመጠቀም ከዛሬ ነገ ወደ ቀያችን እንመለሳለን የሚል ተስፋ ሰንቀው የነበሩ ተፈናቃዮች በየመጠለያ ጣቢያ ሆነው ክቡር መስዋዕትነት የከፈሉ ቤተሰቦቻቸውን መርዶ ሰምተው ሀዘንና ዝክራቸው በሸራ ውስጥ አሳልፈዋል። ለእነዚህ ወገኖች እያሳለፉት ያለውን አስከፊ ችግር በተወሰነ መልኩ ለመደገፍም ከተለያዩ ክርስቲያን አማኞች ዲያስፖራ የተውጣጣ 1.6 ሚሊዮን ብር ድጋፍ በተለያዩ መጠለያ ጣቢያ ውስጥ ለሚገኙ የሰማዕታት ቤተሰቦች አበርክተናል ሲሉ የትግራይ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ወንጌላዊ ምህረት አብርሃነ ገልጸዋል። ልጆቻቸው ወይም ደግሞ ባለቤታቸው ያጡ ሴቶች ናቸው እገዛ የተደረገላቸው እና በሰባካሪያ ብቻ ያሉ ሳይሆን በመቀሌ ያለ ኤዲፒዎቹ ተሰባስበው ነው ማለት ነው። እና ይህንን እገዛ ደግሞ ወደ ሌሎችም ከተማዎችና ኤዲፒዎችም የሚቀጥል ነው የሚሆነው። በመጀመሪያ ግን በመቀሌ ነው እና ዛሬ 167 አካባቢ ነው የታገዙ ማለት ነው። 3000 ብር ነው የታገዙ። ይህንን እገዛ ደግሞ የመጣ ከመላው ዓለሙ ያሉ የወንጌላውያን ክርስቲያናት አማኞች የሆኑ ሴቶችን ለነዚህ ማህበራዊ ችግርን ለመቅረፍ ከጎናቸው እንዳሉ ለማሳየት የተወሰደ ወይም ደግሞ በዚህ ሀሳብ አድርጎ የተሰበሰበ ገንዘብ ነውና ለነሱም እናመሰግናለን። እና ይህንን ነው እገዛ ለማድረግ የታሰበው ማለት ነው። ለአንድ በአጠቃላይ የተሰበሰበው 1.6 ሚሊዮን አካባቢ ነው። የዲያስፖራዎቹ አስተባባሪ ወይዘሮ አጥር ገብረ ኪዳን በበኩላቸው በመቀለ ለሚገኙ ተፈናቃይ ወገኖች የተደረገው ድጋፍ በትግራይ ጊዜያዊ አስተዳደር በሚቆጣጠራቸው የትግራይ አካባቢዎች ድጋፉን ማዳረስ እንደሚቀጥል ተናግረዋል። ተፈናቃዮቹ ከችግር ተላቀው መደበኛ ህይወታቸውን እንዲመሩ፣ ዘላቂው መፍትሄ ግን ወደ የቀያቸው መመለስ መሆኑን አክለዋል። የሚመለከታቸው አካላት ወደ ተፈናቀሉት ቦታ እንዲመልሷቸው ነው የኛ። እስከዛ ድረስ ምን እናድርግ ግን እንዳይጎዱብን እነሱም የተቻለንን ያህል መርዳት አለብን የሚል ሀሳብ ነው ያለኝ። እያንዳንዱ የሚችል ውጭም ያለ ኢትዮጵያ ውስጥም ያለ ትግራይ ያለ ለመርዳት መኖሪያ ያለው አይደለም የሚረዳ የሌለውም ይረዳል እና የሚችለውን ከሚበላት ቀንሶ ድጋፍ ቢያደርግ። ድጋፍ የተደረገላቸው ተፈናቃዮች ለተደረገላቸው ድጋፍ በማመስገን ለችግራቸው ዘላቂ መፍትሄ የሚሆነውና ትልቁ የነገ ተስፋቸው ቀያቸው መመለስ መሆኑን በመግለጽ የሚመለከተው አካል ኃላፊነቱ እንዲወጣ ጥሪ አቅርበዋል። አመሰግናለን። እኛ ችግራችን ተረድተው ለእኛ ለማገዝ ብለው ይህ ሁላ ያገዙን እጅግ አድርጌ አመሰግናቸዋለሁ። እኛ በችግር ነው ያለን፣ ሁሉ ነገር ተሸግረን ነው ያለን። ሁሉ ለእኛ እንዲደርስልን እንዲያግዝልን እንጠራለሁ። ደግሞ እንደገና ወደ ቤታችን እንድንመለስ እንዲያግዙን። በ3000 መስጠት ማለት 3 ቢሊዮን እኔ ተሰጠኝ። በዚህ ቴንዳ ላይ ያለሁ፣ በረሃብ ላይ ያለሁ፣ በችግር ላይ ያለሁ እና በጣም ነው የማመሰግነው። መሰራ ድምፅ ቀርተናል። አሁን ግን ወደ ሀገራችን ገብተን ልማታችን አልምተን ሰርተን ነግደን እንድንበላ